ጤና ይስጥልኝ ተመልካቾቼ፣ ዛሬ ይዤላችሁ የቀረብኩት ምርጥ የዶሮ ስጋ ጥብስ ወይም የፍራይድ ቺክን አሰራር ነው። እንደምትወዱት እርግጠኛ ነኝ። አሁን ወደ አሰራሩ እንሄዳለን። የዶሮ ስጋ ጥብሱን ለማዘጋጀት የሚያስፈልገን አጥንት የሌለው የዶሮ ስጋ፣ 2 ኩባያ እርጎ፣ 1 የሻይ ማንኪያ የተቀላቀለ ቅመም፣ 1 የሻይ ማንኪያ የነጭ ሽንኩርት ዱቄት፣ 1 የሻይ ማንኪያ በርበሬ፣ 1 የሻይ ማንኪያ ጨውና 1 የሻይ ማንኪያ የዝንጅብል ዱቄት ናቸው። የዶሮ ስጋውን ከመቀመሜ በፊት በዚህ መልኩ ቀጥቅጬና ቀጠን አድርጌ አስተካክየዋለሁ። የዶሮ ስጋው እንደዚህ በመንቀጠቀጥበት ሰዓት ስንጠብሰው እኩል ነው የሚበስልልን። የዶሮ ስጋውን ቀጥቅጠን ካልጠበስ ነው በአንዱ በኩል ውፍር ባለበት በኩል አይበስልልንም፣ በሌላው በኩል በስሎ። ስለዚህ ልክ እንደዚህ ቀጥቅጠን ካስገባ ነው እኩል ነው የሚበስልልን። ቀጥቅጬ ያዘጋጀሁት የዶሮ ስጋ ላይ 2 ኩባያ እርጎ፣ 1 የሻይ ማንኪያ በርበሬ፣ 1 የሻይ ማንኪያ ጨው፣ 1 የሻይ ማንኪያ የነጭ ሽንኩርት ዱቄት፣ 1 የሻይ ማንኪያ የዝንጅብል ዱቄትንና 1 የሻይ ማንኪያ የተቀላቀለውን ቅመም አስገባና ሙሉ ለሙሉ እስኪቀላቀሉልኝ ድረስ አዋህዳቸዋለሁ። ቅመሞቹ ግዴታ ራሳቸው መሆን የለባቸውም። በምንፈልገው ወይም ደግሞ ባለን ማዘጋጀትና መስራት እንችላለን። እንደዚህ በደንብ ካቀላቀል ነው በኋላ ለአንድ ቀን ፍሪጅ ውስጥ እናሳድረዋለን፣ ወይም ደግሞ ለ3-4 ሰዓት ያህል ፍሪጅ ውስጥ አስቀምጠን መጥበስ እንችላለን። ለአንድ ቀን ፍሪጅ ካደረ በኋላ ይሄን ይመስላል። በቃው ላይ 2 ኩባያ የዳቦ ዱቄት፣ 1 የሻይ ማንኪያ በርበሬ፣ 1 የሻይ ማንኪያ የተቀላቀለ ቅመምና 1 የሻይ ማንኪያ ጨው አድርጌ አዋህጄ በዚህ መልኩ አዘጋጅቻቸዋለሁ። አሁን ደግሞ የዶሮ ስጋውን አንድ ባንድ እያወጣው ሙሉ ለሙሉ በዱቄቱ ሸፍነዋለሁ። እንደዚህ በዱቄት ሙሉ ለሙሉ ከሸፈንኩት በኋላ ሳህኑ ላይ አድርገዋለሁ ትንሽ መጠጥ እንዲል። በድስት ውስጥ 4 ኩባያ የሚያህል ዘይት አለኝ። ዘይቱ መጋሉን በዚህ መልኩ ነው የማረጋግጠው። የማማሰያ እንጨት ውስጥ አስገባና ልክ እንደ አረፋ ነገር ከሰራ ዘይቱ ግሏል ማለት ነው። እና የዶሮ ስጋውን አንድ ባንድ እያስገባው እጠብሰዋለሁ። ልክ እንደዚህ ግን አረፋ ካልሰራ ትንሽ እንጠብቃለን ዘይቱ እስኪግልልን ድረስ። የዶሮ ስጋውን በምናስገባበት ሰዓት ተጨማሪ ብዙ ዱቄት ይዞ ከሆነ ልክ እንደዚህ እያራገፍን እየቀረውን ዱቄት እናወጣዋለን።
የመጀመሪያውን ዶሮ ስጋ ካስገባን በኋላ ለሁለት ደቂቃ ያህል መቆየት አለብን ሌላኛውን ለማስገባት። ተከታታይ ካስገባናቸው ይጣበቁብናል። ስለዚህ አንደኛው ትንሽ በሰል ስኪል ድረስ መጠበቅ አለብን። የዶሮን ስጋ ለ5 ደቂቃ ነው የምንጠብሰው ውስጡ በደንብ ብስል እንዲልልን። እንደምትመለከቱት የዶሮ ስጋ ከፊትም ከኋላም ቆንጆ ሆኖ ነው የበሰለው። እየጠበስነው ነው የዶሮ ስጋ ብቻውን መመገብ እንችላለን ወይም ደግሞ በቂጣ የጠበስነውን የዶሮ ስጋና ሰላጣ አድርገን ጠቅልለን ልክ እንደ ቡሪቶ መብላት እንችላለን። ይህን ይመስላል ምርጥ የዶሮ ስጋ ጥብስ ወይም ፍራይድ ቺክን አሰራር። እንደወደዳችሁ እርግጠኛ ነኝ። አስተያየት ጥያቄ ካላችሁ እቀበላለሁ። አመሰግናለሁ። ደህና ሁኑ።